ቅድስት ማርታ። ማርታ ሆይ ሁሉ የሚፈራውን ጌታ በቤትሽ አስተናግደሻልና ንጽሕት ክብርት ነሽ። ለሁሉ የዕለት እንጀራ ሰጪ የሆነውን ጌታ በቤትሽ በእንግድነት አስተናግደሻልና የተባረክሽና የታደልሽ ነሽ። ፍቅረ እግዚአብሔር አንደበትሽን ከፍቶ የሚጠይቁትን እንጂ የማይናገሩትን ጌታ የማናገር ኃይል ሰጥቶሻልና ብሩክት ነሽ። ቅድስት ማርታ የተሰማትን በግልጽ በመናገሯና በአገልግሎቷ ስትዘከር ትኖራለች። እንዲሁም ራሷን ለድንግልና ሕይወት በማስገዛቷ ትከበራለች። የጌታችን ደቀ መዛሙርት ሆነው ከተከተሉት አንስት ደናግል አንዷ ናት። ማርታ እህቷ ማርያምና ወንድሟ አልዓዛር የሀብታም ልጆች በመሆናቸው ብዙ ምድራዊ ሀብትን ወርሰዋል። ማርታም ኢየሩሳሌም አካባቢ የራሷ መሬት ከኢየሩሳሌም በሁለት ምዕራፍ ርቀት ላይ ከደብረ ዘይት እልፍ ብሎ በሚገኝ ቢታንያ ከተማ ደግሞ ቤት አላት። ብስለት ያላት ትሁትና ለጋስ ሴት በመሆኗ በኢየሩሳሌምና ቢታንያ የተከበረች የእግዚአብሔር አገልጋይ ናት። ደምሳሴ አበሳ የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በይሁዳ ግዛት ለሶስት ዓመታት ከመስበኩ በፊት በአብዛኛው ወደ ገሊላ ይሄድ ነበር። በይሁዳ ባስተማረባቸው ዓመታት በየመካከሉ አልፎ አልፎ ወደ ገሊላ ሄዶ ሲያስተምር ማረፊያው የሚያደርገው የሶስቱን ደቀ መዛሙርት የማርታ ማርያምና አልዓዛርን ቤት ነበር። ይህ ሁኔታ ለማርታ እውነተኛውን መሲህ ኢየሱስ ክርስቶስን ለማግኘት በጥሩ ሁኔታ ለመረዳትና ትእዛዛቱን ለመጠበቅ ሰፊ በር ከፍቶላታል። ለእርሱ ያላት ቅናትና ታላቅ ፍቅርም በመንፈሳዊ ሕይወቷ ታላቅ ደረጃ ላይ አድርሷታል። ሐዋርያው ቅዱስ ዮሐንስ በወንጌሉ ጌታችን ኢየሱስም ማርታንና እህቷን ማርያምን አልዓዛርንም ይወዳቸው ነበር ይለናልና ዮሐንስ ወንጌል ምዕራፍ 11 ከቁጥር 5። ማርታ የቤተሰቡ ታላቅ በመሆኗ ቤቱን የመምራት ኃላፊነት በእርሷ ትከሻ ላይ የወደቀ ይመስላል። ጌታችን ወደ እነርሱ ዘንድ በሄደ ጊዜ በታላቅ ትጋትና ፍቅር ታገለግለው ነበርና ማርታ ለጌታችንና አብራውት ላሉት ሁሉ ምግብ በማምሰል ስራ ስትጠመድ፣ እህቷ ማርያም ደግሞ ከጌታችን እግር ስር ተቀምጣ ነፍሷን በመንፈሳዊ ምግብ ታለመልማት ነበር። ሁላችንም ብንሆን እንደምናስበው ሁሉ ማርታም ደምሳሴ አበሳ የሆነ ወልደ አምላክን ከወዳጆቹ ጋር በእንግድነት በቤቷ ሲገኙ ዓለም ሁሉ ቢያስተናግደው እንኳን በቂ አይሆንም ብላ ታስብ ነበር። ስለዚህ ማርያምም እህቷን ትረዳ ዘንድ እንዳሰናብታት ጌታችንን ጠየቀችው። ጌታችን በማርታ የዋህነትና የአገልግሎት ትጋት ተደስቷል። ሆኖም ግን እንደ እርሷ ሳይባክኑ ሳይባዝኑ እንደ ማርያምም በዝምታና በዝግታ ተጠግቶ በጣም ጠቃሚ የሆነ የነፍስ ምግብ መመገብ እንደሚበልጥ አሳሰባት። ጌታችን ኢየሱስም መልሶ እንዲህ አላት፣ ማርታ ማርታ፣ በብዙ ነገር ትደክሚያለሽ፣ ትቸገሪያለሽም፣ ታዘጋጃለሽም፣ ጥቂት ይበቃል። ያም ባይሆን አንድ ይበቃል። ማርያምስ የማይቀሟትን መልካም እድል መረጠች ብሎ እንደተጻፈ የሉቃስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42። ብዙውን ጊዜ ብዙ ስራ በሚሰራበት ቦታ የነፍስ ምግብ ይጎላል ወይም ጭርሶ ይረሳል። ወደ መንፈሳዊ ስናተኩር ግን ልባችንን ወደ እግዚአብሔር ይገሰግሳል። በፍቅርና በአምልኮ አማካኝነት ከእግዚአብሔር ጋር አንድነት ይኖረዋል። ቅዱሳን ማንም ምንም ወደማይሽረው ወደ መንግሥተ ሰማያት ከመግባታቸው በፊት የወዲያኛውን ሕይወት የሚለማመዱበትና የሚወጥኑበት ጌታችን
አላማችሁን ሁሉ ለዘላ አለማዊ ህይወት ይሁን ብሎ እንዳስተማረን አንድ ብቻ ይበቃል ያሉት የመሰናዶ ጊዜያቸው ነው። ከቀጣይ ህይወቷ እንደምንረዳው ቅድስት ማርታ ከአማናዊ መምህሯ የቀሰመችው ትምህርት ላይዘነጋ በውስጧ ታትሟል። በተለይ ወንድማቸው አላዛርን ከሙታን የማስነሳቱ ተአምር ሁለቱን እህትማማቾች ይበልጥ ወደ እርሱ ስቧቸው። በዮሐንስ ወንጌል ምዕራፍ 11 ተጻፈው ማርታ ስለ ድንግልና ወይም ክብርን ስለመጠበቅ ከጌታችን የሰማችው ትምህርት ህይወቷን ስለለወጠው ራሷን የክርስቶስ ሙሽራ ለማድረግ በቅታለች። ጌታችንን ወደ ጎልጎታ ከተከተሉት አንስት አንዷ ማርታ ስትሆን በበዓለ ሃምሳም በላይኛው ክፍል ከነበሩ ጋር አብራ ነበረች። ከእርገተ ክርስቶስ በኋላም እንዲሁ እመቤታችንን አገልግላታለች። ከትውፊት እንደምንረዳው በቢታንያ ያለውን ቤቷን እንደ አነስተኛ የሴቶች ገዳም ይገለገሉበት ነበር። እዚያ በፍቅረ መንፈስ ቅዱስ ተሰብስበውና ተደራጅተው ይጸልያሉ፣ እደ ጥበባትን ይሰራሉ፣ ለምጽዋት የሚሆኑ ነገሮችንም ያዘጋጃሉ። በማንኛውም ክርስቲያን ላይ ይፈጸም እንደነበረ ሁሉ ማርታና ቤተሰቧ በአይሁዶች እጅ በሰማዕትነት አልፈዋል። ለአይሁዶች አልዓዛርን በህይወት ማየት ከትዕግስታቸው በላይ ነው። ምክንያቱም የእርሱ ህይወት ራሱ ስለሰቀሉት ክርስቶስ ይመሰክርባቸው ነበርና ነው። አሁንም ደግሞ ቢገሉት ተመልሶ ተነስቶ እንዳያሳጣቸው በማሰብ በቅድስት መግደላዊት ማርያም ታሪክ ላይ እንዳየነው ሰብስበው አቅጣጫ ማሳያና መሪ በሌለው አሮጌ ጀልባ ውስጥ ከነ ህይወታቸው አጉረው ባህር ላይ ለቀቋቸው። በዚህ ሁኔታ ቅድስት ማርታ ቤተሰቧና ሌሎችም አብራዋቸው ጀልባ ውስጥ የነበሩ ሁሉ ማርሴ በሰላም ደርሰውና ማረፊያቸውን በዚያ አድርገው አማናዊቷን ሃይማኖት ሰብከው በጸሎታቸው ኃይል ብዙ ገቢረ ተአምራትን ፈጽመዋል። ከዕለታት በአንድ ቀን ማርታ ለአሕዛብ ስለ ክርስትና ህይወት ስትሰብክ ከርሂን ወንዝ ባሻገር የነበር አንድ ሰው ትምህርቷን ለማድመጥ እጅግ ከመሻቱ የተነሳ ወንዙን በዋና ሊያቋርጥ ወሰነ። ነገር ግን ወንዙ በኃይል ይወርድ ነበርና አሰመጠው። ቅድስት ማርታ ይህንን ስትሰማ አካሉን ፈልገው እንዳገኙት ጠየቀች። ከዚያም ወደ ፈጣሪዋ በጸሎት አመልክታ ከሙታን ተለይቶ ተነሳ። ይህ ተአምር የብዙዎቹ ልቦና በመሳቡ ወደ ክርስትና እንዲመለሱ አድርጓቸዋል። ከዚህ በኋላ የጣራስቆን እና የአካባቢዋ ነዋሪዎች በፊቱ ያገኘውን ሁሉ ከማይምርና በአካባቢው ሰዎች ላይ ብዙ ጉዳት ካስከተለ ከአንድ ታላቅ ደራጎን እንድትታደጋቸው ጠየቋት። ለጌታዋ ምስጋና ታቀርብ ዘንድ እንዲሁም ይህ ተአምር ቢደረግ በአሕዛብ ላይ የሚያመጣውን ተጽዕኖ ስለምታውቅ ወዲያውኑ የላዱራስን ወንዝ አቋርጣ ወደዚያ መራች። ወደ ጫካው እንደገባችም ዘንዶ አንድ ሰው በልቶ ደረሰች። በላዩ ላይ በትምህርተ መስቀል ካማተበች በኋላ ከያዘችው ጠበል ጥቂት ረጨችው። ከዚያም በቀበቶ አስራ ልክ እንደ ለማዳ እንስሳ የጎተተች ወደ ከተማዋ አጣችው። አሕዛብ ይህንን ተአምር በማየታቸው የተደነቁ ላልሰሙት ለመመስከር ተፋጠኑ። ከዚያም ዘንዶውን በድንጋይ ደብድበው ገደሉት። የጣራስ ቆን ሰዎች እግሯ ስር ወድቀው ከእነርሱ ጋር እንድትቆይ ቢጠይቋትም እርሷ ግን በአቅራቢያው ወዳለው ለቧ ኗር ወደ ተባለው በረሃ ለመሄድ ወሰነች። ብዙ ደናግል ስለተከተሏት በዓት አዘጋጀችላቸው። እነርሱም በዚያ ተወስነው በአንድ ወቅት ጌታችን ኢየሱስ ክርስቶስን ታገለግል በነበረች በቅድስት ማርታ እየተመሩ መልአካዊ ኑሮ መኖር ጀመሩ። በመጨረሻ እግዚአብሔር ስለ ፍቅሯና ስለ ብዙ አገልግሎቷ ዋጋዋን ሊከፍላት በፈቀደ ጊዜ በራእይ ተገልጦላት ከዚች ዓለም ኑሮ የምታርፍበትን ጊዜ መድረሱን አሳወቃት። ከዚህ በኋላ በአንድ ንዳር ታማ ለአንድ ዓመት ቆየች። የመንፈስ ልጆቿን ሰብስባ በዓላማቸው እንዲጸኑ ለአምላካቸው ያላቸውን ፍቅርና አገልግሎታቸውን እንዳያቋርጡ ነግራ የመጨረሻ ምክሯን ለግሳቸው
በአካሏ ላይ በትምህርተ መስቀል ካማተበች በኋላ በ65 ዓመቷ በሰላም አረፈች። ቅዱስ ሥጋዋ በስሟ ቤተ ክርስቲያን ወደ ታነጸበት ወደ ጣራስቆስ ተወሰደ። በቅዱስ ሥጋዋ አማካኝነት ብዙ ተአምራት የተፈጸመ ሲሆን በ11ኛው መቶ 80 ዓመተ ምህረት ከነበረበት ስፍራ ፈልሶ በሳጥን ተደርጎ በክብር አርፏል። የጸሎቷ በረከት በእኛ ላይ አድሮ ይኖር ለዘላለም አሜን።